زي ما سمعت علي منام ودت كجي كدارلو ود سلكي زفانين دونك يا نيا ياكم نبر كابرو يميسرو سوبچ منو نو منا ايه لجي امال اللي علي كتاب يرجعچي لاي مكفل كاللبت غزي جمرو 2 عامت كاللفاچو اند تكفلو ميقطرو اداوچال واوا هالو هالو انديت نو دانا لو مينات وي دانا نش دانا ني انديت علاچولن 2030 يوطاتوچ بروگراماتچ انغدي جمروال ساعتون طبقو ودنانت لي درسنو اه دساست ميلو بروگراموچ حالون زنا تلالاچو እንደሰታላችሁ አሪፍ ጊዜ ነው የምታሳልፉት ፕሮግራሞቻችንም እንደተጠበቁ ናቸው የታወና ሰፋና ገነት ለምሰሙ ደግሞ ከናንተ ጋር ነን አዎ ፕሮግራሞቹ ደግሞ ሰዓታቸውን እየጠበቁ ወደናንተ ይደርሳሉ ተዝናኑ ተማሩበት ከኛ ጋር ቆዩ መልካም እንደ ዝግሪዳው እንደ ወለታኑ አያያይ አይ ለዋወጥም የፍቅራተረኑ አያያይ ካባብ ለብስማኩ እሷ ግድሚላ ታያያይ ስታፈቅር ለካሱ ሴት ልጅ እንደዚና ዳርሚላ ተሳዳርሚላ ከዚህ በላይ ማስመሰል አልቻልኩ ተቀጥሎ አንተ ዳርሚላ የመውደድ ገደብ የፍቅር ልኪት የኔ ሴት በጣም ደስ ይላል ናው መኩሪያ ነው ዛሬ እንግዳችን እንኳን ደህና መጣ እንኳን ደህና ቆየ ሞከርኩ ግን ማስመሰሉ ራሱ ከበደ ሰላም ነው አለን ዳርሚላት በጣም ተወዷል ቆንጆ ነው አለ እዚህ ወደ 7 ሚሊዮን እያየው ነው 7.5 ነው ከዛ ጋር በጣም ብዙ ሰዎች ወደውታል ከዛ በፊት የወጡትም እነ ውዴ ልዩም ውስጤነሽም በደንብ ተወዷል ተወዳለሁ ስራ እንዴት ነው ስራ ቆንጆ ነው አሪፍ ነው እስከ አሪፍ ነው በጣም እንኳን ደህና መጣ እንኳን ደህና ቆየ ግጥምና ዜማም ተሰራለህ መዝፈን ብቻ አይደለም አዎ ሶስቱም ያንተናቸው መሰለኝ አዎ የሰሯቸው ስራዎች በአጠቃላይ የኔ ናቸው በዜማ ወለፈንዲ ላይ አዎ ወለፈንዲ ዴንዳሾና ስማገኘው ሳሙኤል ከዛ ግጥም ደግሞ አንተና አለማየሁ እሷል ወለፈንዲ ለሌሎችም ተሰጣለህ? አዎ ግጥምና ዜማ ግጥምና ዜማ ሰራለሁ። የቱ መጣ? ግጥምና ዜማው ቀደመ ወይስ መዝፈኑ ቀደመ? መዝፈኑ ነው የሚቀድመው ግን ኦልሞስት ልጅ ያለው ነው ግጥምና ዜማ ምናምን መስራት የጀመርኩት። እንደዚህ ድሮ የእንትን ትምህርት ቤት ነበር የቋንቋ ትምህርት ቤት ምናምን ማር ነበርና የግራጁዌሽን ፕሮግራም ላይ ምናምን ከዛኔ አዲስ ዜማ ሰርቼ እና አስጠንቻቸው ምናምን እና ቀርብና ነበርና የሆነ ስለዚህ ያው ተመሳሳይ ነው ማለት ነው አብሮ ያደገ ይበልጥ ያደገና ድምጻዊ ግጥምና ዜማ ሲሰራ ለራሱ አሪፍ አሪፍ ነው ይባላል እንደዛ ሳይሆን የግጥምና ዜማ የመስራት ችሎታው እና ልምዱ ይወስነዋል አሁን ለራስ ስትሰራ ምንድነው ከራስ ድምጽ ጋር የሚሄድ ስትዘፍነው ፊት የሚያረጋ ነገር ታደርጋለህ ግን በኤክስፒሪየንስ ደግሞ የሰዎችን ያዘፋፈን ስልት ተረርተህ የድምጻቸውን ታይፕ ተረርተህ ከድምጻቸው ጋር የሚሄድ ዜማ መስራት ደግሞ በራሱ በኤክስፒሪየንስ የሚመጣና ያም ብስለት የማግኘት አቅም ነው እንጂ የመሰሰተ አይሆንም እንደዛ አሪፍ ኢንጂነር ነህ በትምህርት በትምህርቴ እንደዛ አይደል ብዙ ሳይደነግጥም አዎ ያው ኢንጂነር ነኝ ብለ ከዛ ኢንጂነሪንግ ላይ ትንሽ ኮስተር ያለ ስራ ነው ምናምን በቃ ልፋት ያለው ነው አርማታ ስታስሞላ የዘፈንክ ነው አሁንም አይደብራቸው ትዘፍናለህ አዎ መስፈን ሳይሆን አንዳንድ ጊዜ ምን ይሆናል መሰለህ በርግጥ አርማታ የሚሞላበት ሰዓት ላይ መስፈን ምናን አይታሰብ በጣም ክሪቲካል ታይም ነው በደንብ እንት ማድረግ ያለብኝ ሌላ ግን ሌሎች ስራዎች ላይ አሁን ስራዎች ላይ ይያሉ ምናምን ይሆነ ቀዝቀዝ ያሉ ስራዎች ማለት ነው ከሙሌት በኋላ ምናምን ዘይማ ሲመጣልኝ ምናምን ወደ ጥጌጂ ቀዳለ ወደ ስልኪ ምናምንና አይረዱኝም ነበር ማለት ዘፋኝ እንደሆንኩ ያን ያቁም ነበር ካብሮኝ የሚሰሩ ሰዎች ምን ሆኖ ነው ምናምን ይሄ ልጅ አማል እንዲራል እንደዛ ይለው ተብለ ሄደ ዲሳይት ማድረግ ሆነ አጥቼ ምናምን መጣለሁ
ይገርማቸው ነበር። ከዛ የሆነ ሰዓት ላይ ከፉርማኖቹ ጋር ምናም እንደዚህ ቁጭ ብለን መሳየበላን አውቆ ማለት ነው ዘፈን እንዳለኝ ነው። እሺ ከዛ ነገሩኝ የሆነ ሰዓት ላይ እንደዚህ ስታረግ ምናምን ሚያም ይመስለን ነበር። ምን ሆኖ ነው ምናምን ይልጅ እንደዛ እንል ነበር። ማይገናኝ ነገር ስለሆነ ከሐዋሳ ዩኒቨርሲቲ የተመረከው? አዎ ሐዋሳ ዩኒቨርሲቲ ነበር። አዎ ሐዋሳ ዩኒቨርሲቲ። እና አሁንም በመሐንዲስነቱ ነው የምትሰራው ወይስ? አሁን በሙሉ ለሙሉ ወደ ሙዚቃ መጥቻለሁ። ከሁለት አመት አካባቢ ነው የሰራሁበት። ለሁለት አመት ያሰርተበታል። እሱ ሰርቼበታለሁ። ያው እንግዲህ ለወደፊት የራሴን ቤት ተሰራለሁ። ያው የሙዚቃውን ቤት እየሰራሁ። አዎ እንዴት ነው አገናኝ ያቻቻልከው? እየተማርክም ከእንደገና ኪነጥበብ ሙዚቃውም አልቀረም ነበር አይደል? አዎ እንዴት ነበር ያቻቻልከው? ሁለቱም ፍላጎቴ ነበር። ትምህርትም በፈልጌው ነበር የተማርኩት። ኢንጂነሪንግንም ፈልጌው ነበር የተማርኩትና ሁለቱ ደግሞ በሚገርም ሁኔታ በጣም ነው። አሁን ካምፓስ ከገባው በኋላ የሙዚቃ ችሎታዬ፣ ድፍረቴ ሰው ፊት ለመጫወት ምናምን፣ ምክንያቱም ብዙ ሰው አይነት ሰዎች አሉ ጓደኞቼ፣ ዶርም ውስጥ ብዙ ላይፍ አለና እዛ ውስጥ ሙዚቃ ሲገባ የኔ ጣዕም አለው። ወጣል አሁን እኛ ዲፓርትመንት ውስጥ እኔ ዘፋኝ መሆኔን ማያቅ የለም። በሆነ ባለው አጋጣሚ እንደ ቅመም ነው የሚሆነው እዛ ላይፍ ውስጥ ወጥቼ ሙዚቃ ጫወታለሁ። ትምህርት አዎ፣ ከዛ ሙዚቃ ሲጨመርበት ከዛ ሻወር ስንወስድ ምናምን ተዘፍኑ ነበር። ሻወር እየዘፈን ሻወር እኔ ሻወር ቤት ገብቼ ሙሉ ዘፍኜ በቃ ሻወር ወስጄ እስከ መውጣ እየዘፈንኩ በዘፈን ነው የሚያልቀው። አዎ እና እንደዚህ ሙሉ እንትን ነው ደግሞ ክላስ አይደለ እና ቢያንስ አራት አምስት ምናምን አሉ የሚያዳምጡ ምናምን ያጨብጭ እየታጠቡ እና እሺ የሆነ ደስ የሚል ጊዜ ነበር። ሁለቱም የሚጣጣም ነበረ፣ ምክንያቱም ሁላችንም ወጣቶች ነን አንድ ላይ ነበር ነው እና ኢንተርቴይን እናደርገው ነበር፣ እኔም ኢንጆይ አደርገው ነበረ። ሌላው ደግሞ ሌሎች ሙዚቀኞች ነበሩ ግቢ ውስጥ የተዋወቅኳቸው። ኤፍሬም በጣም ጎበዝ ልጅ ነው። ከእሱ ጋር አንድ ላይ ትሬኒንግ እንሰራ ነበር። እነ ናታን ሻን የሚባልም ሌላም ጎበዝ ድምፃዊ ነበር እና ግሩፕ ፈጥረን ትሬኒንግ እንሰራ ነበር። ጠዋት ጠዋት እንወጣለን ተራራ ነገር አለ፣ እዛ ወጥተን ትሬኒንግ እንሰራለን፣ ቮካል እንሰራለን ምናምን፣ ተመልሰን ቁርስ በልተን ወደ ክላስ እንገባለን እና ያንን ሰርክል አስጠብቀ ነው እና ከግቢም እየወጣን እንጫወት ነበረ ውጭ ላይ ሀዋሳ ከተማ ላይ እና ደስ የሚል ነበረ። ሁለቱም አብሮ የሚሄድልን ነበረ። በጣም አሪፍ ነው። አሁን ጠቅሞኛል ብለህ ታስባለህ? መማሬ ከሙዚቃው ጋር ምን ጠቅመዋል? ምን ያገናኝቶላል? መማሬ ይሄኛውን ቀላል እንዲሆን አድርጎልኛል። ማለት በትምህርት ላይ ያለው ቻሌንጅ ፈተና አለ ምናምን ማጥናት አለብህ ግዴታ፣ ኢንተርቴይን አያረገህም አንለስ አንተ በደንብ በዛ ነገር ውስጥ ተስበህ ውስጥ ገብተህ እንትን እስካላደረከው ድረስ ማለት ነው። ሎድ ሲበዛ ደግሞ ምናምን መሰላቸቱ አለ ምናምን እና በዛ ውስጥ ያንን አሸንፍ ወጥቼ ግራጁዌት ማድረግ ከቻልኩኝ ኢንተርቴይን የሚያደርገኝን ሙዚቃ እየሰራሁ ስሰራው እየተደሰትኩኝ የምሰራውን ስራ ስሰራ በሱ ውስጥ ያሉ ቻሌንጆች ለኔ እንደምንም እንዲሆኑ አድርጎኛል። እና ያኛው ነገር ትንሽ ከበድ ይላል። ስለዚህ እዚህ ጋር ያለው ቻሌንጅ ለኔ በጣም ቀላል እንዲሆንልኝ አድርጎኛል። እና ተጋፍጬውም እንዳልፈውም ጉልበት ሆኖኛል። ሁለተኛ በብዙ ነገር መማርህ ጥሩ ነው። የሰዎችን ሳይኮሎጂ በሳይኮሎጂ ደረጃ ከሰዎች ጋር ያለህን ግንኙነት የሰዎችን ፊሊንግ ለመረዳት ብዙ ነገሮችን ለማወቅ ጠቅሞኛል። ዓለም ላይ ያሉ እውቀቶችንም ወደ ራስ ለማምጣት የሆነ ትምህርት ያስፈልጋል። አዎ በጣም አዎ። ናይሮቢ የሚገኘው የትሬስ ስቱዲዮ ሚኒ ቢልቦርድ ላይ ፎቶ ተለጥፎ ነበር የሆነ ሰሞን። አዎ ምን እስቲ አጋጣሚው ንገረኝ፣ ምንድነው የተፈጠረው? አጋጣሚው እንዴት ነበር መሰለ፣ በዛ ሰዓት ውዴ ልዩን ያወጣበት ሰዓት ነበርና እና ከዛ በፊት የሚሰሯቸው ስራዎች እንደ ወለፈንዲ ኦና በአፍሮቢት ስታይል ነበሩና እና ትሬስ ቲቪ የኢትዮጵያ ሙዚቃ ከአፍሪካ ሙዚቃ እኩል እንዲደመጥ ትሬስ ቲቪ ላይ እየተንቀሳቀሰ ያለ የቲቪ ቻናል ነው እና በዛ ቻናል ላይ ዘፈኖቻችንን ሰሚት እንድናደርግ ተጠይቀን ነበረ። ሰሚት ካደረግኩኝ በኋላ የኔን ዘፈን እንደወደዱትና
كذا مدقمو ميني بيلبورد لاي عالو تسفا سجي با إست أفريكا يو دفيت ترو تسفا ينوراتشوال إست أفريكا لاي ترو كنتربيوتي عرقالو مزيكا ولاي بلو ياسواتشون ويتاتوش ميني بيلبورد سارتو وندال تي في چانالو لاي تنارقو نبرا إن يمي عالادي منامن؟ يمي عالادي ساتون زوچو زوچو نج؟ زوچو نج زوچو تانزاني ايت تمزاي نج نا نسو بركاتا ناچو نم نسو قاعتا قلق بني او متأمل ما لا انترفيو مارجه نبر انترفيو مسات چين بر ريديو اچو ملا متأمل شنو عند قد امين سامو مدرك لا دبار بحال سو ميبال عدد عدد بي عاسا نو جانا يعني اندالكو جبي عاسا تمارن نا نوت انا بركة جبي وچي منام موزيكا لنسرا منام يوانا جزي موزيكا يتشاوت كن يني يزفن كنو منام كواسي زو يي عدد ديس كواسو چالا انتنالالو ايري لاتشون كزا اندزين دا كوفي يارقالي كذا اني برغد تنفسوال لا اديس كواس نو ارغو اند كوفي يارغو لي لا يتفرالو جونا لجو من دون علاك كذا بوالا يمتاو لجو معناتها ثلاثهيا وي يا كواسو على بيت نو وي دمو من عينت نقات نو عينت ليون يشرا قمصنا متو كلجو كا اني مجمريا بجي جيو نبره كواسو منا اي زفن كوني سات كوغان نايل انتو نو يسورس ሁለት ደበደብ እና እዛ መድረክ ላይ ነው? አዎ እዛ መድረክ ላይ ምን አይነት መድረክ ነው? የባዛር መድረክ ነበር እንት ላይ ምንድነው ስሙ ተፋብኝ አዳራሽ አዳራሽ አይደለም ኦፕን ኤር ነገር ነውና እንት ነው ሮንክም ታዲያ እንደ ቦምባርሊ እዛ ሳፈን ለመናገር እኔ ሳቀኝ መጥቶብኛል ከሳቀኝ ጋር እንትም ቢይ ሙዚቃውን ለመጨረስ ነበር አዎ እስተነግጣለን አዎ አንዳንዴ ማጠብቀው ነገር ሲሆን አዎ ትንሽ አዎ እንግዲህ ያው አንተ ሙዚቃውን እንደምትሰራው ከእንደገና በትምርትም እንደ ተማርከው እንዳለ ሆኖ ሌሎችም ስራዎችን ስትሰራ እንደነበር አቃለውኝና የወጣት ፕሮግራም ነው ፕሮግራማችን ደግሞ ወጣቶች የሚማማሩበትም ጀመረ ሶ እስቲ አንተ ካየኸው ከስካውን ከቆየህበት እድሜ የወጣትነት እድሜ ውስጥ ተማርኩ የምትለው በህይወትህና ሌሎች ወጣቶች ካንተ ቢወስዱት ቢማሩት ብለም ተስበው ነገር ምንድነው? እኔ ያው ስካውንም የተማርኩ ነው ወደፊትም የተማርኩ ቀጥላለሁ ከዚህ በፊት ግን ያገኘሁት ነገር ምንድነው? የምትፈልገው ነገር ስትፈልገው ዝም ብለህ ፍላጎት ብቻ ባይሆን በአክሽን ደረጃ ለምትፈልገው ነገር ዋጋ መስጠት እና የምትከፍለውን ዋጋ ደግሞ እንጆ ያረከው ማለፍ ምንም የሁላችንም ህይወት መስመር የተለያየ ነው ላንዱ በጣም ቀላል የሆነው ነገር ላንዱ በጣም አስቸጋሪ ነው የሚሆነው እና ግን መጨረሻ ላይ አምነው እንደምታገኘውና ያንን ነገር ለማግኘት ያለኝ ነገር ምንድነው ብለህ ስታስብ እና ያለህን ነገር ለመስጠት ስትዘጋጅ ምንም ነገር ማግኘት ትችላለህ እና ምንም ነገር ደግሞ በራሱ ትልቅ አይደለም እኛ ለነገሩ መጭንቅላታችን ውስጥ ምን ሰጠው ቦታ ነው እንጂ ምንም ነገር ሲደርስበት በራሱ ትልቅ አይደለም እኛ ትልቅ ነን ከዛ በላይ ማለት ነው ምን እንደዚህ እንድትል ያደረገ ነገር ምንድነው ከዚህ በፊት ተናዳጅ ነበርኩ ስትል ሰምቻለሁ እና እስቲ እነሱን ነገሮች ንገረኝ አንተ በራስህ ላይ ለውጥ አምጥተህ ያያቸው ነገሮች የሰራህባቸው ነገሮች ምንድናቸው ማለት ቶሎ ሪአክት አደርግ ነበር እናዳለ አዎ ማለት ቶሎ ነው ሪአክት ማደርገው ነበርው ነገሮችን ትንሽ አስበይበት ምናምን ምናምን እንትን አለልም ነበር ፈጣን ነበርኩ ይደ ነገሮች ምናምን እና ወዲያው እንደተሰማኝ ነው ማረገው ምናምን ንዴትም እንደዛው ማለት ነው የሆነ ነገር ትንሽ ነው ወዲያው ሪአክት አደርግ ነበር ትግስት ማጣት ነበር ምናምንና ኖቲስ አደርገው ሰዎችም ሲነግሩኝ ምናምን እንዴት ፊክስ ማረግ እንዳለብኝ ራሴን ያሰብኩት ማለት ምን ማድረግ አለብኝ ነገሮችን ለማስተካከል ራሴ ላይ ያሉ ነገሮችን ለማድረግና ያ ደግሞ ምንድነው ሀቢትህን በየጊዜው የምታደርገውን ነገር አስበው ስታደርግ ማድረግ አለብኝ ይሄንን ማድረግ የለብኝም ወሰነ ደግሞ አክሽን ስታደርገው ምንም ነገር መቀየር ትችላለህ ማለት ራስህም ላይ ያለውን ነገሮች በተከታታይ የምታደርጋቸው ነገሮች
ልምድ ይሆናሉ ከዛ ካራክተር ይሆናሉ ከዛ ሲቆዩ ማንነት ይሆናሉ እና ምንም ነገር ወደ ማንነት ማምጣት ትችላለህ እና ዋናው ግን ምንድነው የምትፈልገው ነገር ማለት እንዴት አድርጋ መጣው ማለት ትግስተኛ መሆን በተለይ ወጣት ሆኖ በጣም ከባድ ይመስለኛል አዎ አንደኛ እንዴት ሆኖ መጣ ኦኬ አንደኛ ምንድነው ከ አዋዋሌ ሙልባቸው ሰዎች ሁለተኛ የሚያናዱኝ ነገሮችና ከሚያናዱኝ ሰዎች ራሴን በመለየት ሁለተኛ ደግሞ ትንሽ የሚባሉ ነገሮችን በማድረግ ማለት ትንንሽ ነገሮችን በማለፍ ትንንሽ ዛሬ አሁን በየሆነ የሚያናደ ነገር ብለህ የምታልፈው ነገር አለ ትተው የምታልፈው ነገር እሱም ፕራክቲስ በትንንሹ በማድረግ በልምምድ አሁን ላይ እኔ የሚገርመኝ በጣም የተረጋጋ ሰው ነኝ ብዬ ነው ማምነው ቶሎም ብዙም አልናደድም በጣም አሪፍ ነው በቀጣይ ምን እንጠብቅ አልበም እየሰራ እንደሆነ አቃለሁ አዎ ምን አይነት እቅዶች አሉ በቀጣይ አሁን በጣም በቅርብ ኦሬዲ ቪዲዮም ያለቀ ስራ አለ ከታምኒ ኬፍ አንቺ ጉዳይ ልባልፋራው ከሱ ጋር አንድ ላይ ኮላብሬት አድርገን እየሰራ ነው የአማፒያኖ የሙዚቃ ስልት አለ ከሱ ቀጣይ ደግሞ ከአቤል ጋር እየሰራ ነው ፊቸሪንግ እየተሳተፍኩበት ሌላ ስራ አለ ሳምናት ሚል ቆንጆ ሰፈን አለ ከዛ በኋላ ቀጣይ የኔ ሲንግል አለ እንዲሁ አፍሮቢት ላይ የሆነ ቆንጆ ስሜት ያለው ዘፈን አለ ከዛ በኋላ ነው ወደ አልበም እንመጣለን የሚል አቀጥል እየሰራ ነው እንግዲህ ለሊቱን ጥሩ ነገር እየሰራ አዎ ጥሩ ነገር ታመጣለህ ብለን ተስፋ እናደርጋለን ሙዚቃ ለሚሞክሩ ግጥምም ዜማም ለሚሰሩ ምን እንትላቸው ነገር አለ ምን አይነት አስተያየት አለ ያው ሙዚቃ ለሚሞክሩ ግጥምና ዜማ ለሚሰሩ ሰዎች የሚላቸው ነገር የመጀመሪያው ትልቁ ነገር ብዙ ሙዚቃ ማዳመጥ ሁለተኛ ሰዎችን ማዳመጥ ሰዎችን መስማት መቻል ኮሜንቶችን መቀበል መቻል አቅምን ማካበት እሱ በጣም ትልቁ ነው ለሙዚቀኛ ትልቁ ነገር ነው ሁለተኛ ኦብዘርቬሽንን በጣም መጨመር ሌላ ቮካሊን ራስን ለማሻሻል ምክንያቱም ድምጽ እየተሻሻለ ያደገ ልክ እንደ ጡንቻ በደንብ የዳበረ የሚመጣ ነገር ነው ስለዚህ ሁሌም ፕራክቲስ ማድረግ በቃኝ ምናምን ይጨርሻለሁ እዚህ ጋር ጎበዝ ነኝ ምናምን አለ ማለት ያው በልብህ የምታቀው አለ የራስህ ህነትና ያንን ህነት ይዛ ግን ሁሌም ለመጨመር አዲስ ነገር ለማወቅ ሁሌም ራስህን ለማሻሻል ጥረት የምታረከው ሆነ ራስህ ከፍ ይላል የተሻለ ደረጃ ታገኛለህ በጣም እናመሰግናለን ናኦሚ እዚህ ስለመጣ አሪፍ ጨዋታን ያደረግነው እንግዲህ አልበሙ ወጥቶ ደግሞ ሌሎች ሙዚቃዎችም ተለቀው መልሰን እንገናኛለን በጣም አመሰግናለን እኔም በጣም አመሰግናለሁ እሺ እንግዲህ ከኢንጂነር ከድምጻዊ ናሆም ጋር አሪፍ ቆይታ አድርገናል እናንተም እንደተዝናናችሁበት አሪፍ ነገር እንዳገኛችሁበት ተስፋ እናደርጋለን አሁን ወደ ቃል ኪዳን ነው የምናልፈው 20:30 ይቀጥላል ቃልየም ትቀጥላለች።